ወይ የኔ ቆንጆ እንዴት ነሽልኝ? 24 ሰዓት እኮ ስላንቺ ብቻ ነው ማስበው። እው ምን ግርም እንደሚለኝ ታውቂያለሽ? ቀኑን ሙሉ ካንቺ ጋር ውዬ ልክ ወደ ቤት ስገባ ተናፍቂኛለሽ። አረ ማንም የለም ብቻዬን ነኝ። አረ እባክሽ ልትመጪ? አዎ እንደውም በርዶኝ ነበር። ነይና ሙቂኝ። ስነ ስርዓት ይኖር። ይሄ ተከበረ ቤት ነው። ውጪ እንደፈለክ መንዘላዘል ትችላለህ። ይቅርታ የኔ ውድ፣ አንዴ መልሼ ልደውል። አላርሙ ጮኸ ጮኸ በጣም። የበሩ አይደለም የኦቨኑ ነው። ውስጡ ያለው ምግብ እርር አለ መሰለኝ። ለነገሩ ታዩ እርር ይበል። አዎ ድብን ይበል። እኔ አንቺ ካለሽልኝ በቂ ነው። እኔም ውድድ ነው የማደርግሽ። እሺ ቶሎ ነይልኝ የኔ ቆንጆ። ወጌቱም የኔ ፍቅር አይገርም። ሳስብ እኔ ደወልከው እውነት ስለ የት ዱባይ ልንሄድ? ኦ ዩ አር ሶ ስዊት እኮ። አረ እኔ ነኝ እንጂ እድለኛ። ምን አለ ሁሉም ወንዶች እንዳንተ ቢሆኑ። እናማ አረ እንዳንተማ የለም። ኖ ኖ ኖ ደነዝ ድንዝዝ ናቸው እኮ። እውነትህን ነው እንጉልፋት ሁላ። ቆንጆ ስም ነው ያወጣህላቸው እነዚህ እንጉልፋቶች። ይኸውልሽ ስነ ስርዓት፣ ይሄ ገበያ አይደለም። ጭር ያለሽ ዶሮ ይመስል አታሽካኪብኝ። እቶሚ እቆይ አንድ ጊዜ ጠብቀኝ። እሺ ምንድን ነው? ጣራ እስኪሰነጠቅ ድረስ ማሽካካትሽን አቁሚ። እየረበሽኝ ነው። ምን እንዳታደርግ ነው የረበሽኩ? እንዳላነብ እየበጠበጥሽ ነው። ደግሞ ጎረቤት አትበጥብጪ። ይሄ አባወራ ያለበት የተከበረ ቤት ነው። ኧረ የተከበረ ቤት ስለሆነ ነው የማንንም ምናምንት የምትቀጥረው። ለማንኛውም አልደረስኩብህም ላውራበት። ስሚ እንደውም አንድ ነገር ልንገርሽ። ለምን ዘላለም አለምሽን አትገለፍጪም? እኔ ሰሚር እንደሆነ ምንም አይመስለኝም። የምቀና መስሎሽ ነው? እንደውም ተገላገልኩሽ። አይገርምሽም? ወይዬ ቶሚዬ፣ እኔ ፍቅር አስጠበቅኩ አይደል? ይቅር በለኝ። ምን ባክ የግቢያችን ውሻ እያላዘነ ስለሆነ ነው። አረ በልቷል፣ አመል ሆኖበት ነው እንጂ። ስማ አንተ ማናባ ስለሆንክ ነው የሰው ሚስት የምታባልገው? ባለጌ። ሰሚር ሰላም ናችሁ? ሄዋን ነኝ። በረደሽ አይደል? ይበርዳል ይበርዳል አይደል? ቶሚ መጥቶ ያልብስሽ።